እግዚአብሔር እንዲበላችኋለኝ ዛሬ ታመልጣላችሁ አሜን በጣም ብዙ ሰው አፈትልኮ ሲወጣ ያለው አሜን ነው ወይ መጽሐፍ ቅዱሳችን ላይ ሁላችሁ መጽሐፋችሁን አውጡ የእግዚአብሔርን ቃል አነባለሁ መዝሙረ ዳዊት ምዕራፍ 4 እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ ቁጣቸው በላያችን በነደደ ጊዜ የዛን ጊዜ ሕያዋን ሳለን በዋጡን ነበር በዛን ጊዜ ውሃ ባሰጠመን ነበር ለነፍሳችንም ላይ ፈሳሽ ባለፈ ነበር በዛን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር ለጥርሳቸው ንክሻ ያላደረገን እግዚአብሔር ያልተበላ ሰው አሜን ይበል ለጥርሳቸው ንክሻ ያላደረገን እግዚአብሔር ምን ይበል ነፍሳችን ይላል እንደ ወፍ ከአዳኞች ወጥመድ ምን አመለጠች ዛሬ ማታ አንተ ሳትሆን ያንተ የሆነው ነገር ያመልጣል ጮና አምልጫለሁ በላንዴ ነፍሳችን አለና ከአዳኞች ወጥመድ ምን አለች አመለጠች ወጥመድ ተሰበረ እግዚአብሔር ዛሬ ሰብሮ የሚያስመልጠው ሰው አለ ወጥመድ ምን አለ በለው በስልጣን ወጥመድ ምን አለ ተሰበረ ትገምና በስልጣን ወጥመድ ምን አለ ተሰበረ ሰፈር ላይ ተሰበረ በስልጣን ምታው ወጥመድ ምን አለ ተሰበረ እኛም ምን አለን ጌታ ምስክሬ ነው ከዘመናት በፊት የተጠመደ ወጥመድ ዛሬ ዱቄት ሆኗል እስቲ አመን ነው ወይ ወጥመድ ተሰበረ እኛ ምን አለን አመለጥን ረዴታችን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ጠላቶቻችሁ ዱቄት ይሁኑ አሜን ያአየሩ አለቃ መንፈስ የተመታ ይሁን አሜን እባቡ ይረገጥ አሜን የክፉ መርገም ይመታ ዳዊት ከብዙ ነገር እንዳመለጠ ዛሬ ብዙዎቻችሁ ታመልጣላችሁ ለምን አመለጥ እግዚአብሔር ካንተ ጋር ስለሆነ አሜን የማን ነው ይሄ መልእክት አሜን ያለሰ ለምን አመለጥ ከጠላቶች እግዚአብሔር ካንቺ ጋር ስለሆነ በብር አይመለጥም በዝና አይመለጥም ባላችሁ ጉልበት አይመለጥም በማን ይመለጣል ዳዊትን ስትመለከቱት ፍልስጤማውያን ጠላቶች አሉት ጎልያድ ጠላት ነው ሳኦል ጠላት ነው ኦሬ ተወረወረበት ነው ኦሩ ግን አለካው ብራዘር ስንት ቀስት ስንት ጦር ተወረወረብሃል ስንት ነገር ተወረወረብሻል እያዩ እንዳላዩ አድርጎ ጌታ አስመለጣችሁ አሜን ብዙዎቻችሁ ጠላቶቻችሁ ዛሬ ታውረዋል አሜን ይሄ ቃል ሰፈራችሁ ሲገባ የጠላቶቻችሁን አይን ይዘጋል አሜን ወሰላም እንበልና ይዘጋል አሜን አንተ ያየው እንዳያይ የሚያረግ ያምላኬ መለኮታዊ እጅ ገባ አሜን ማራጋሴታ ፕራዛ እስቲ አሜን ነው ወይ እያዩ አያዩህም በሉ ታጠገባቻለሁ እያዩ ካያዩህም ዳዊት እንዲህ ነው ያለለት እዚህ መዝሙረ ዳዊት ላይ ለምንድን ነው የጻፈው ብዬ ሳይ እግዚአብሔር ለካ ከሱ ጋር ስላለ ነው እስቲ ከማ ጋር አለ እግዚአብሔር ጋር ካንተ ጋር አለ ወይ በሉ ታጠገባቻለሁ እግዚአብሔር ከኛ ጋር እና የመጀመሪያ ዳዊት እንዲህ ብሎ ተናገረ እግዚአብሔር ከኛ ጋር ባይሆን በለሊት በቀን ከሚወረወረብህ ቀትራዊ ጋኔን ዛሬ ታመልጣለህ አሜን ከሚጨስብህ ከሚደገምብህ ዛሬ የብዙዎቻችሁን ስም ከጠንቋይ ቤት አወጣሁት አሜን ዛሬ ወስዶ በደም የነከረውን እኔ በኢየሱስ ደም አወጣው አሜን ወሰጆ አሜን ብለሽ ወጣ አሜን ዛሬ ማታ ወጥቷል አሜን እንደ ሳኦል ቀስተኛ ነው ኦረኛ ነው ፍለፊት እየወረወረ ጦሩ አይ ያላድራሻይ ነው የመጣውት ይያለ ግርግዳ ሄዶ ይተክላል አንተ ላይ ተወርውሮ ያላድራሻይ ወደቀ ቁጥር ብታበዛው እስከ ዛሬ 1000 ነው ጠላት የወረወረብ ያላገኘ እግዚአብሔር ካንተ ጋር ስላለ አሜን ጮና እግዚአብሔር ከኔ ጋር አለ በሉ አንዴ እኔ ልንገራችሁ በጣም የማትቻሉ ሰዎች እዚህ ውስጥ አላችሁ ይሄ ቃል ሲጀመርበት ዛሬ ይሄ ቃል ሲደመር ዛሬ ማምለጥ ይሆነ አሜን ከብደንም ተጣው በሉት ያዙትና ሁቻቻ ባሴ ተራሳ አሜን ነው ወይ ዛሬ ከዚህ ስትወጣ ተካሻ ራሱ ይከብዳል አሜን
ጠላት ያያችሁ የምትሮ የሚሮ ሰዎች አለ። አሜን። ጠላታችሁ ዛሬ ማታ ይሸሻል። አሜን። ጠላት ያያየ ይሸሻል በሉት። ጠላት ያያየ ይሸሻል። ዛሬ እግዚአብሔር ካንተ ጋር መኖሩ ይታወቃል። አሜን። ጎልያድን የሚመታ ሰው አንደኛ ያባቱ ቤት ከግብር ነፃ ይወጣል። ሳውል ያወጀው ሁለተኛ የንጉስ ልጅ ይዳርለታል። ሶስተኛ የንጉስን እኩሌታ ይወስዳል። ንግስና ይሰጠዋል። ዳዊት መጣችና ይህንን ያልተገረዘ ሸለፈታም የሚመታ ምን ይሆንለታል? እንዲህ እሺ አለና ዞር አለና ምንም ይበሉ አለ። ዝም በሉት። ምንም ይበሉ እግዚአብሔር ካንተ ጋር ነው በሉት። አጠገባቻለሁ። ምንም ይበሉ እግዚአብሔር ከኛ ጋር ነው። ምንም ተባለ በሉት። ምንም ተባለ። ያልታወቀ መለኮት አለ ብላል። መለኮት አለ። ስም አለ በሉት። ስማችን አለ። እኔ ዛሬ አምልጦ የገባ ጠንቋይ ስም ሲወጣ ያለው አታኒካስ ዛሬ ማታ ያው በዘር ማንዘር አምልጦ ጠንቋይ ቤት የሻገተ ስም አውጥቼ ወደ መንፈስ ዓለም ከ ወጣ የወጣለ ብድግ ብሎ ለልታ ጭብጨባ ወጣ ድራባ የኔ ስም ወጥቷል የሚል አሜን ይበል። እኔ ዛሬ ከመዋርተኛ ከጠንቋይ ከደጋሚ ስም አንድ ሰው ሲያመልጣ ያለ አሜን። የአንድ ሰው ስም አመለጠ አሜን። አቻታካሶ ቁጭ በሉ። ቆይ ይኸውላችሁ፣ ዳዊት መጣና ለሳውል እንዲህ አለው፣ እኔ መቷለሁ አለ። እንዴት ትመቷለህ? ያኔ በግ ስጠብቅ የአባቴን በግ ሊበላ ድብና። ዳዊትም ሳውልን አለው፣ እኔ ባሪያ የአባቴን በጎች ስጠብቅ አንበሳና ድብ ይመጣብኝ ነበር። ስሙልኝ። እሺ። ከመንጋዎችም ጠቦቶችን ይወስድ ነበር። እሺ። በኋላውም እከተለውና እመታው ነበር። እሺ። ዛሬ ተከትለ የምትመታው ጠላት አለ። ጮና እመታዋለሁ በለኛ። እንዴ የማገለግለው ኢየሱስ ምስክሬ ነው። ባንተ እጅ ላይ ዛሬ ከባድ ሰይፍ ገብቷል። አደገኛ የተሳለ ሰይፍ ገብቷል። ትቃነት ሰው አለ። ትመታዋለህ በሉት። አጠገባቻለሁ። ተከታትዬ ምን እለው ነበር? እመታው ነበር። ከአፉም አስጥለው ነበር። ዞር በሉና ቀስ ብላችሁ ዛሬ የምታስጥለው ነገር አለ በሉት። ትመታለህ፣ ታስጥላለህ። እመታለሁ በሉ እስቲ። እመታለሁ። አስጥላለሁ። ያው ቆሞ ለዘመናት ሲደግምበት የነበረውን በር ዛሬ አስጥሏል። አሜን። ለቆ ይሄዳል። አሜን። እስቲ ለቆ ይሄዳል በሉት። እግዚአብሔር ምስክሬ ነው። በሟርተኛ በደጋሚ በጠንቋ የተገያዘው ግዛታችሁ ዛሬ እጃችሁ ላይ ገባ። አሜን። ለማን ይሆን ይሄ? ለማን ነው? ላንቺ ነው ወይ? ዛሬ እጅሽ ላይ የሚገባ ነገር አለ። አዲስ ነገር ትሰማለሽ። አሜን። ተለቀቀ የሚባል ትሰማለህ። የለፋህበት ነገር ተለቀቀ። አሜን። ያደከመ ነገር ተለቀቀ። አሜን። ያስቸገረ ነገር ተለቀቀ። አሜን። ጮና ተለቀቀ በለኛል። ተለቀቀ። ሰይጣን አደጋ ላይ ነው። ኢየሱስ በስራ ላይ ነው። አጨብጭበ ለኢየሱስ ክብር ስጥ። አቻና ሳታቦ ዋው! የብዙዎቹ ትዳር ሲለቀቀ ያለው፣ የብዙዎቻችሁ ልጆች ሲለቀቁ ያለው፣ ዘር ላይ ያለ ከርስ ሲሰበራ ያለው። ፓ ሆ! ይሄ ቃል ይሰራል። እመታዋለሁ፣ አስጥለዋለሁ። አሜን። እስቲ እመታዋለሁ፣ አስጥለዋለሁ በሉ። ነው አስጥለዋለሁ። ዳዊቶች ስላችሁ እኔ ነኝ በሉ። ዳዊቶች እኔ ነኝ። ትመቱት አላችሁ፣ ታስጥሉት አላችሁ። ትመታዋለህ፣ ታስጥለዋለህ። ዳዊት ወደ ጎልያድ በቀረበ ጊዜ እንዲህ ብሎ ተናገረው። አንተ አለው ጋሻና ጦር ጭሬ ይዘህ ትመጣለህ፣ እኔ ግን አለ አብሮኝ ባለው አንተ በተገዳደርከው በእስራኤል ጭፍሮች ስም እመጣብሃለሁ። አንገትንም ከላይ ላይ ቆርጣለሁ። ዛሬ ትመጣበታለህ። እግዚአብሔር ካንተ ጋር ነው። መጣብሃለሁ አለ። ሲካታ ብሮስ ዳዊትም ፍልስጤማዊውን አለው፣ አንተ ሰይፍና ጦር ጭሬም ይዘህብኝ ትመጣለህ። አንተ ሰይፍና ጦር ጭሪ ይዘህ ትመጣለህ። ትመጣለህ። እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም እመጣብሃለሁ። ልንገርህ
በሱ ሄደ የምከስርበት መንገድ የለም yes ዛሬ በጌታ ተወጣለ ተመተዋል ካፉ ታስክለዋል አንገቱን ተቆርጠዋል ንገሩ ከዚህ በኋላ በሉት አጠገባችን ከዚህ በኋላ በሰው አልተማመንም በሉት በሰው አልተማመንም በገንዘብ አልተማመንም በገንዘብ አልተማመንም በእግዚአብሔር ወጣለው ወርሳለው በሉት በእግዚአብሔር ወጣለው ወርሳለው ወሰደ ሆነልህ አሜን ላንድ ሰው እንትን ቢሰጠው አሜን በእጅ ክለብና ወሰደው አንዴ አሜን ዳዊት እንዴት አመለጥክ ብትለው እግዚአብሔር ከኔ ጋር ስላለ ነው አሜን እስቲ ጮና እግዚአብሔር ከኔ ጋር ነው በሉ አንዴ እግዚአብሔር ከኔ ጋር ነው እግዚአብሔር ካንተ ጋር ባይሆን ከልጅነት ጀምሮ እዚህ መድረስን የማይወድ ስንት ጦር ተተክሏል መሬት ስንት ጦር ተተክሏል ስንት የተወረወረ ጥይት ተከሽፏል ስንት የተጠመደ ወጥመር ተሰብሯል ወጥመር ተሰበረኛ ምናልን ልንገራችሁ በየቀኑ ለእናንተ ወጥመድ ይጠመዳል ግን አይሰራም እስቲ አይሰራም ብሎ አንዴ በየቀኑ ኮቴሽን የሚከተል ብዛቱ ምድረ ሟርተኛ ምድረ ጠንቋይ እነሱ አጥምደው ሲሄዱ እረኛችን ከፊት ቀድምና ካ አሜን እለፍ ልጄ ዛሬ የእለፍ ደብዳቤ የሚሰጠው ሰው አለ ዛሬ ይለፍ የሚባል ሰው አለ አጫምጭብና ወሰደው ዛሬ ነው ያልኳችሁ በጣም የሚገርማችሁ አጥምዶ ቀነባብሮ ምናምን ሟርተኛ ቀንቁላሉን ምናምን ካረገ በኋላ አባቴ ይመጣና ባንቺ ላይ እለፍ አጂ ተፈውን ዞር በሉና እለፍ ተብለሃል በሉት እለፍ ተብለናል አሹ እግዚአብሔር ምስክሬ ነው ከዚህ ቃል የተነሳ ብዙዎቻችሁ ፊት ጠላት አይቆምም አሜን የነ ሰፈር ላይ የተመጣ ነው አሜን ያንድ ሰው ታሪክ ዛሬ ማታ ተቀየረ ለተነበይ ነው የናገረ ጅማሬ ዛሬ ታየዋል ሰጋየ የሚል ሰው አለ የኔ ነገር መቼ ነው የሚል ሰው አለ ዛሬ ከሰዓት ታየው አለ ለብዙዎቻችሁ ይደወላል ሄሎ ኡራባ ሼካታ ዚማ ካፕሮሶኖቶ ለብዙዎቻችሁ የምስራች አለ ሰርፕራይዝ አለ ለብዙዎቻችሁ ሰርፕራይዝ ድንገት የምደነግጥበት በረከት እጅ ገባ ድንገት የምደነግጥበት ቅባት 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 ሁዋ ብዙ ቦታ ዘመናችሁን ያዘው የጠላት ነገር ዛሬ ተለቀቀ ከሰፈር ወደ ዋናው አውራጃው ካውራጃው ወደ ከተማ ከከተማ ወደ ዋናው ይሄደ ከዋናው አንስቼ ወደ አንተች ወሰዶ አሜን በልና ከዋናው ነጠቄ አንተች አስገባው እኔ ከፊታችሁ ባለው ዘመን ብዙዎቻችሁን እግዚአብሔር ፍተኛ ያረጋል አሜን እዚህ ግቢ ያላችሁ አሜን በሉ አሜን ሳታቀው ነፍስን በሰረገላ ላይ ያስቀምጣት አሜን ሰላቅ ነፍሴ በከበረው ሰረገላ ላይ አስቀምጣ ዛሬ ማታ የሚሆንለታል አሜን ሳታቀው ነውኮ እስቲ አሜን ነው ወይ ሳታቀው የሚሆን ነገር አለ በሉት ሳታቀው የሚሆን ነገር አለ እግዚአብሔር እንዲህ ብሎኛል ፍተኞችን ዋለኞችን ፋላኞችን ፍተኞች መጨረሻ ቀርቻለሁ የኔ ነገር መቼ ነው የምትሉ ዛሬ ከፊት አሜን ከመሆን አሜን ያለ ሰው አሜን ከፊት ተወርውረቁ እስቲ አሜን ነው ወይ ያንተ ነገር ከፊት ሆኖ አልበሉት ያንተ ነገር ከፊት ሆኖ ተራኛ ነው በሉት ባካ ተራኛ ነን ተራው ያንተ ነው በይው ተራው የኛ ነው የብዙዎቻችሁ ስም ይከብዳል እግዚአብሔር ስምህን ያከብደዋል ዞር በሉና ስምህ ይከብዳል በሉ ስምህ ይከብዳል ቢንያም ማለት ያቀተ ቢ ብለው ጻጣ ጭጭ ያረጋቸዋል ስሙ ይባረክ ደጋሚዎች እኮ ናቸው ወይ መስፍን ማለት ማ ብለው ጭጭ በቃ አስራገን አ ብለው ጭጭ በቃ ስምህ አጨብጭብና ወሰደ እንደዛ ነው የሚሆነው ዛሬ እንደው በመሃላቸው ብትኖር እንኳን እነሱ መቆም አይችሉ እንዳደነግጡ በሰፈራቸው ኮተት ይዘው ለቀው የሚሄዱ አሉ አሜን አንተ አትለቅም እስቲ አሜን ነው ወይ እናንተ አትለቁም ሟርተኛ ነቅሎ ይሄዳል አሜን ነው ወይ አንተ ኮራ ብለህ ትቀመጣለህ ሟርተኛ ለቆ ይሄዳል አሜን